ነሲሃ ኢስላሚክ ሚዲያ ነሲሃ ኢስላሚክ ሚዲያ ሰብስክራይብ ኢንሻአላህ። ስለቸኮልክ እናንተን አልጠብቅም። አስልሚያት ኢንሻአላህ እንወጣለን ማለት ነው። ወደሷ ደውላለሁ ማለት ነው። ሄሎ ሰላም አለይኩም። ሰላም እስኪ ድምጽሽን ከፍ አድርገው ሌቭ ላይ ነኝ ያለሁት። ያው አሁን ሻሃዳ ትይዣለሽ፣ ከዛ ያለውን ነገር ሁሉንም በውስጥ መስበር በደንብ እንማማራለን ማለት ነው። እሺ እሺ مرحبا። እኔም ብሎን ተከትለሽ ትይዋለሽ ማለት ነው። እኔም ስለቸኮልኩ አሽሃዱ አሽሃዱ አን ላ ኢላሃ አላህ ኢላላህ إِلَّا اللَّهُ وَأَشْهَدُ وَأَشْهَدُ أَنَّ مُحَمَّدًا أَنَّ مُحَمَّدًا عَبْدُ اللَّهِ عَبْدُ اللَّهِ وَرَسُولُهُ وَرَسُولُهُ وَأَشْهَدُ وَأَشْهَدُ أَنَّ عِيسَى أَنَّ عِيسَى ابْنُ مَرْيَمَ ابن مريم عبد الله عبد الله ورسوله ورسوله ما شاء الله الله اكبر ايه نو باچرو كاند الله باستقر بحق ميگزا املاك يلني نبي محمد يا الله بارانا اغلغاي ناتشو نبي ناتشو يسوع يا مريم لجي يسوع عليه السلام يا الله بارانا اغلغاي انديوم نبي نو بلاش نو مسكرشو معناته نو باچرو يالو نغر ان شاء الله باستي مسمر اسفلاغي يونو تمرتوچن نمارالن አንቺን ቤዚ ስለሆንሽ መልካም ቆይታ ይሁንልሽ። እሺ ጥያቄ አለሽ? ምናልባት የሚጠይቀው ነገር ነው። አሁን መጠየቅ ትችያለሽ? ያለ ጥያቄ ካለ እሺ፣ ምንም ችግር የለም። እሺ መልካም የስራ ሰዓት ይሁንልሽ። እት በርቺ፣ አላህ ያጽናሽ። እሺ መልካም። አላሁ አክበር። ይሄንን ይመስላል። አላህ ስብሃነ ወተዓላ የፈለገውን ሰው ይመርጣል። ምገርም ነገር ትላንት ዩቲዩበር ሆና የሰለመች ይሆን የእህታችን ማን እንደሆነሽ ዩቲዩብ ላይ ተናገሬ የሷን ሊንክ ወደ ፌስቡክ ይዤ ሲመጣ ነው እሷን እንግራ መንገድ ያገኘውት ማለት ነው። ማታ ደውዬ አጥቻት ነበር። በጣም ደስ ብሎኛል። ያቺ እህታችንም ማን እንደሆነችና ትልቅ ዩቲዩበር ናች። በተለይም ፌስቡክ ትልቅ ፔጅ አላት። በቲክቶክም እንደዛው ትታወቃለች። የራሴን የዩቲዩብ ቻናል ሊንክ አስቀምጣለሁ ከዚህ እንደወጣሁት። ማን እንደሆነች እዛ ዩቲዩብ ላይ ታዳምጣላችሁ። ከዛም ሙስሊም እህት ወንድሞች ሊንኩን ማለት ነው የሷ ሊንክ ኮሜንት ለመጻፍ ሲትሉ ታች ላይ አለ። ያንን ሊንክ ጭናችሁ ወደ እሷ ፔጅን ገብታችሁ ቤተሰብ ሁኑ። እሷንም አበረታቱ ማለት ነው። ሐቂቀታን ሐቁን ተረታ አጥኒታ አይታ መርጣ ነው ወደ እስልምና ልትመጣ ይቻለችው። ልጅቷም ከዛ ፊትም አኽላቋ ማሻአላ እንደ ሙስሊም ነው ማለት ነው። ፔጇን ራሱ ሲታዩት ልክ እንደ አንድ ክርስቲያን አይደለም፣ በጣም ጥሩ ልጅ ነች ማለት ነው። ስለዚህ በጣም ደስ ብሎኛል። አላህ ሱብሃነሁ ወተዓላ የፈለገውን ሰው ይመርጣል። አላህ ሱብሃነሁ ወተዓላ እንኳን ወፈቃችሁ። አህለን ወሰህለን ብለናል። እኛም ሁላችንም በያዝነው ሐቅ ነው ለእንጸና ይገባል። ሌሎችም እንዲገቡ ዱዓ ማድረግ አለብን። እስላም ገዳይ ነው ጫፍጫፊ ነው ምንድነው ቢሉ፣ እስላም ከሁሉ ነገር ነፃ ነው። የመረመረ ሁሉ ያነበበ ሁሉ ያጠና ሁሉ እስልምናን ይይዛል ማለት ነው። የድሮ ስርዓትን ማህይብነትንና ጭንቅላትን የዘጋ ሰው ከማጥናት የተቆጠበ ሰው ሁሌም እስላም ገዳይ ነው እያለ ይኖራል። ሁሌም እስላም ትክክለኛ ሃይማኖት አይደለም እያለ ይኖራል። ሁሌም እስላም ላይ የሌሉ ቅጥፈቶችን ተሸክሞ ይኖራል ማለት ነው። ነገር ግን እንደዚህ ዘመን እንደ ውቀታማ ሁሉም ነገር እንዳለው መጣል አማርኛን ቅዱስ ቁርአንን ትርጉሙን አንብቦ ሁሉም ነገር ያየና የተረደሰው ወደ እስላም ይገባል። እስላም ገዳይ ነው የሚል ፈላጭ ነው የሚል ሰው የድሮ ማህይምነቱን ያዘውና ጭንቅላቱን ከማንበብ የዘገሰው ነው። እስላም ነፃ ነው። እስላም እስልምናን የማንቃሽ የሚያንቋሽሽ ሰው ቁርአንን ከማንበብ ስለ እስላም ከማጥናት ኢራሱን የጭንቅላቱን የዘገና ለሰይጣን ቤተሰብ ለሰይጣን የሰይጣንን ኮቴ ለኮቴ የሚከተል ሰው ነው እስላም መጥፎ ነው ብሎ የሚናገረው። ነብዩ መሐመድን የሚሳደብ ሰው አሁንም ጭንቅላቱን ከማጥናትና ከማንበብ ስለሳቸው ታሪክ ከማያት የዘገሰው ነው። ነብዩ መሐመድ መጥፎ ናቸው ብሎ የሚናገረው ሰለላሁ ዐለይሂ ወሰለም። ስለዚህ ሁሉም ሰው
እስላምን ቢያጠና እስላም ፍቅር ነው ያመጣል ይሰባል ማለት ነው። ስለዚህ የራሳችሁን ጭንቅላት ከእንትን ዘግታችሁ በሰው ጭንቅላት ከምትመሩ ዳቆንና ቄስ እንዲያለ ከማለት ነብዩ መሐመድን ሲያንቋሹ አይታችሁ እናንተም ያንን ቆሻሻ ተሳሰብን ይዛችሁ ከምትኖሩት ቁርአን አንብቡት። ቅዱስ ቁርአን ብላችሁ ከባይብል ከእንትን አውርዱ። ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲራስኪ ጎግል ላይ ገብታችሁ ራሱ በአለም ላይ ምርጡ ሰው ማን ነው ብትሉት ነብዩ መሐመድን ነው የሚያመጣው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሐቅናቸው ነብይናቸው ነብዩ ረህማናቸው ስለዚህ አሽራፈል ኸልቂናቸው ማለት ነው ሰለላሁ ዐለይሂ ወሰለም። ስለዚህ ደስ ብሎኛል ደስታዬን ወደናንተ ለማካፈል ነው የመጣሁት። ያቺ ደግሞ ዩቲዩበር ማነች የሚለውን ደግሞ ዩቲዩብ ሊንክን እዚህ ጋር አስቀምጣለሁ። አሁንም ዩቲዩብ ሊንክ ውስጣችን ላይ ስላለ ሄዳችሁ ማየት ትችላላችሁ። ማታ ደግሞ ሪስ ኢፍ ያለው በዛሬ ሲመጣለን ጥያቄ ካላችሁ የተወሰናል ሊጋብዛችሁ መጠየቅ ትችላላችሁ ማለት ነው። والله በጣም ደስ ብሎኛል ሐቂቀተን። ከምንም በላይ አንድ ሰው ሐቁን ሲረዳ ነው ከዩቀት በላይ ዩቀት ማለት ከዩቀት ከሁሉም ዩቀት በላይ ከባዱ ዩቀት ማለት አንድ ሰው ፈጣሪን ማወቅ ነው ትልቁ ዩቀት ማለት ነው። አንድን ፈጣሪ ያወቀ አንድን ፈጣሪ በብቻነት ለማምለክ ይሄ ነው አምላክ ብሎ ትክክለኛውን አምላክን ያወቀ ሰው ማህይብ አይባል ከሁሉም ዩቀት በላይ እሱ ስለሆነ ማለት ነው። እና ደስ ይላል አልহামዱሊላህ ለአንመት ልስናም እና ሊንኩን አስቀምጣለሁ ጥያቄ ካላችሁ መጠየቅ ትችላላችሁ። ጥያቄ አላችሁ ያ جماعه እኔ ሊወጣ ነው ማለት ነው። የኤፍቢ ስም ነው የዩቲዩብ ስም ነው የኤፍቢ ይሄ ነው ኤፍቢ የራሴ ይሄ ነው ማለት ነው። እና ያው ሌላ እንደም ይሄ ነው የኤፍቢ ኤፍቢ ማለት ነው። ምናልባት ራስዎን ቻለ ስም ሌላ ከሆነ አህመድ ነው የሚለው እሱ ትንሽ በትክክላስ ፍት ይችላል ስለዚህ ይቀመጥ። ጥያቄ ያላችሁት ካላችሁ የምን ጥያቄ የፈለጋችሁ ጥያቄ ምንም አይነት ጥያቄ ካላችሁ ማለት ነው። ለማንኛውም ያመለጣችሁ ማዳመጥ ይችላልላችሁ በጣም ደስ ብሎኛል። አላህ Subhanahu Wa Ta'ala ይሷንም ያጽናት። እሺ ሱልጣን መጽሐፍ ቅዱስ የተበረዘበትን ስለ ባይብል እኮ አላየንም ገና ነው ስለ ባይብል አላየንም ሲል ጥያቄ ሻንስ እንዴት ነው ነፈከኛል ነበር ሰሞን። መሐመድ አህመድ ትላንት ወይቱን አልተከታተልክም መሰለኝ ትላንት ነበርኩ በሰሞኑ ነበርኩ ይሄን ሁለት ቀን በተለይም ዩቲዩብ ላይ ነው እየሰራው ያለሁት ማለት ነው። ዩቲዩብ ላይ በየቀኑ አንድ አንድ ቪዲዮ እየለቀኩ ነው እዛዳችሁ መከታተል ትችላላችሁ። እና ያው ከላይ ያነሳው ሐሳብ ገና መች ጀመርን መች ተነካና ነው ስለ ግጭቱስ መች አወራን ባይብሉን እንኳን አልነካንም እኮ ስለ ግጭቱ ማላወራንም ማን እንደበረዛ እንዴት እንደተበረዛ ሁሉ አልተነካም ገና ማለት ነው። እናያለን ቁርአን ተበረዘው ማያውቅ ማል ተበረዘም ራሱ የነሱ ጭንቅላታቸው ነው ተበረዘው ጭንቅላታቸው ተበረዘዋል በውሸትና በእውነት ተቀላቅሏል ማለት ነው። ስለዚህ ነው ቁርአን ተበረዘዋል ለሚለው መጀመሪያ የራስን ጭንቅላት የተበረዘውን ወደ አንድ ጠርዝ አድርጎ ወለዱት እንግዲህ እንደዚህ የሚል ሰው ማለት ነው። ዩቲዩብ ሲሚክ ሀዲያቱብ ነው ሊንኩን አሁን አስቀምጣለሁ እዚሁ ላይ አሁን ሳትወጡ ይሄን ነክቼ አስቀምጣለሁ ሊንኩን ከዛ ሊንኩን ጭናችሁ ገመግባት ትችላላችሁ። ዮሐንስ 5:30 አልገባኝም እኔ ከራሴ አንዳሽ ሊያደርግ አይቻለኝም ነው ኢየሱስ ከራሱ ምንም ማድረግ እንደማይችል ነው እንደሰማ ፈርዳለሁ ፈርደም ቅንላል ፍርድ ራሱ እንደሰማ ነው የላከኝን ፍቃድ እንጂ ፍቃድን አልሻምላል ክርስቶስ ይሄንን አድርግ ሲባል እሺ ይሄንን አድርግ ሲባል እሺ ይሄንን አድርግ ሲባል እሺ ያለ በታዛዥነት የሚሰራ ነው የላከኝን ፍቃድ እንጂ ፍቃድን አልሻም ሲል የራሱ ምንም አይነት ፍቃድ የለውም ምርጫ የለውም ቀጥ ብሎ ፈጣሪ ያዘዘን ነገር መስራት ነው። ይሄ ማለት ደግሞ ምርጥ ያላህ ባሪያ ማለት ነው። ግን አውቃ እንዳይሆን አረ አይደለም والله አይደለም እንደዛ አይደለም ጀሞ እንደዛ አይደለም አውቃ ሳይሆን አውቃ ታለው ልጅ ተራሱ ማለት ነው።
በትክክል ነው የሰለማችሁ። መደወል ይችላልው? በዚህ ልደውልሽ? ሌላ የለኝም። በመሲንጀር ከፈለሽ አው አለ መሲንጀር መስመር ላይ። ሄሎ ሄሎ፣ ሰላም ነው? ሰላም ነው። እንዴት ነህ? አልሐምዱሊላህ ሰላም ነኝ። እንዴት ነህ? ሙስሊም ነው ክርስቲያን? አስታወስከኝ? አላስታወስክም? ወላሂ ተወያይተን ነበር ከዚህ በፊት ወይስ ተገናኝተናል? በጣም ብዙ ነገር ተወያይተናል። እንትን በፌስቡክ በፌስቡክም በስልክም በምን አላስታወስኩም። ንገረኛ እስኪ ማን ነበር? እሺ እንዴት አርቂ ስለ እንዴት አርቂ ልንገርክ? ላ ባለፈው ጊዜ በጣም ብዙ ነገር አውርተናል። ከኔ ጋር አይመስለኝም፣ ምንክን ከመሐመድ አሚን ጋር ይሆን ይችላል። ሀቢቢ ካንተ ጋር ከራስ ጋር እንዴት ራስህ ወኔ እንደዛ ከሆነ ስለምን ተወራይ? ተወት ሙስሊም ነህ ግን ክርስቲያን ነህ? እንዴት አርቂ እንደምነግርህ አላውቅም። ብቻ በቃ እንትን ይበልና ቁጥርን አስቀምጥልኝና እደውልልካለሁ። እሺ በቃ አሁን ያዘልኝ። እዚህ መንገድ አስቸጋሪ እዚህ ጋር ላ አሁን ቁጥርን እስቲ ቆይ፣ ቁጥርክ ስለጠፋኝ ነው። ለማንኛውም ቆይ ልጽፍልህ። አይ እሺ አሁን ንገረኝ። ያው እዚህ ጋር ይታያል ኮሜንት ላይ ማለት ነው። ምክንያቱም መልሼ አጠፋለሁ። አስቸጋሪ ነው። እስቲ ኮሜንት ላይ ወጣልኝ። እሺ ቀይሜ እኔ ጣፋል ቀይሜ ጣፋል። እሺ ዛ እዚህ ጋር ማለት እሺ ንገረኝ። በቃ ልክ ንገረኝ። በቃ ላይ ንገረኝ። ሁሉም ሰው ስለሚዝ አስቸጋሪ ነው። ለዛ ነው እዚህ አስቀምጫለሁ። አንዴ ቁጥርክ እኮ ነበረኝ። ቁጥርክ ነበረኝ በውስጥ መስመር ነው። መልክ አልመጣለክም እንጂ እኔና ታውርተናል በጣም ብዙ። እሺ በውስጥ መስመር ከሶስት ሰዓት በላይ አውርተናል። ካንዱ ለጥ አው ሊሆን ይችላል። ወላ አላስተውስኩ ብዙ ሰው ነው የሚያናገረው አሰ ለዛ ስለዛ በቃ በውስጥ መስመር እናገኘና እንሰጣለን። እንደዛ ከሆነ በቃ እሺ በቃ ችግር የለውም። በዚህ በውስጥ መስመር እንተባይልኝና አወራካለሁ። አሁን እዚህ ጋር ማውራት ያልፈለኩ ነገር እዚህ ጋር ማውራት ከማውራት ይልቅ አንተ ላውራ ሳውዲ ውስጥ ነው አንተ ጅዳ ብዙ ነገር ካውርተናል። ሪያድ አውቃለሁ። በቃ እንግዲህ እሺ በቃ አሁን እዚህ ጋር እዚህ አውቃለሁ። አወከኝ ግን ቁጥሬማ እኔ ጋር አለኝ ገባለሁ። አምሽር እንግዲህ አራ ቁጥሬን እንትን ብየዋለሁ። ኔት አለቀብኝና ኔት ሳልክ ቀየርኩት። ከዛ ለካ ሲም ካርድ ስቀየረው አውር ቁጥሩ አብሮ ይደብ ኔትወርክ አስቸግራ አልሐምዱሊላህ። ወላሂ ሰላም ነኝ። በጣም ሰላም ነኝ። አንተ እንዴት ነህ? አዲስ ቁጥር ስለሆነ ይህ ነገር ብቻ መናገር እፈልግ ነበረ፣ ግን ላውራክና ከዛም በኋላ ሁሉ ነገር ቦታ እናስይዘዋለን። እሺ በቃ በውስጥ መስመር እኔ እደውልልሃለሁ። አብሽር ቁጥሩ አለኝ። የተቀየረ ከሆነ ደግሞ በዚህ እኔ ቁጥር ተቀይሯል። አሁን ያንተ ቁጥር ብቻ ነው። በዚህ ቁጥር በውስጥ ቁጥር ላክልኝ። እሺ በዚህ ልክልሃለሁ። በዚህ በውስጥ ቁጥር ላክልኝ። በጣም አመሰግናለሁ። ወንድሜ በጣም ነው የምወድግ፣ ከልቤ በጣም ነው የምወድግ። ሰላም ሁንልኝ። እኔም ሰላም ሁንልኝ።
እና ማስተዋውስኩ ወላሂ በጣም እና ለነበረን ቆይታ በጣም አመሰግናለሁ። ይሄን ልጅ ሊነግር አልችልም ያው መንገር ምስጢር ነው ራሱ ማለት ነው። በጣም ጎበዝ ልጅ ነው። አላህ ያው ኸርጀ ዛኒክ ፈሪክ በኋላ በውስጥ መስመር በሰፊው እንገናኛለን። ሌላ ማን እንደሆነ ሊገባው ይያለ ነው አዛን ተብሏል ችግሩ ነጋ ማለት ነው። ሱልጣን ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አለን ሱልጣን ሰላም ነው ሸምሰልዲን? ሰላም ነው እንዴ? አበበ አለን አለ እንዴ ነህ? አላህ አልሐምዱሊላህ። ايوه ده قديم قران قدس لما تبرز يالكوت تاساس كده مصحف قدوس يا الله قال تهنا انيا مسلمون مصحف قدوس يا الله قال لو بدنا سلامنا من بفي سايبرز بفي لا ايساي تسيتو مصحف يا الله قال نبره بدنا سلامنا من تاريخ لما تبرز يالالو سلازي قد ياسفيتش عند الكريستيانوچ والتردتم الله سبحانه وتعالى مصحف ومصحف قدوس يبرز يالو قراننا مصحف قدوس يتبرز بالقران سايبرز መጽሐፍ ቅዱስ ከተበረዘ እንዴት ያላህ ቃል ይሆን? ሁለቱም ያላህ ቃል ተሆነ ይላሉ። ሐላፊነቱን የሰጣቸው አላህ Subhanahu Ta'ala ይዛኔ ለሰው ነበር ሐላፊነቱን የሰጣቸው። ቁርአን ግን የራሱን ሐላፊነቱን ራሱ ነው የወሰደው አላህ። በዚህ ጉዳይ ላይ በጣም ብዙ ክርስቲያኖች በልገለጽላችሁና እንደ አውቀቱም ስላለ ዘርዘር አከ አስረዳቸው እንደ የሚከታተሉ ማቃቸው ክርስቲያኖች አሉ። እነዛ እንዲገባቸው ነው። እሺ መርሃባ ኢንሻአላህ። ይሄ ራሱ ነው ቻለሪስ ነው ራሱ አንተ ገልጻለህ ራሱ ያን የተሰጠው ለአይሁዳን ነው መጻፉ መጠበቃ መጠበቅ የራሳቸው ዛሬ አሁን ኢትዮጵያ ያሉ ክርስቲያኖች ስለዛ ነገር መወቀስ መናገርም ሆነ እነሱ መክሰስ ዲቃትም ሆነ አብረራት ችሎታ አይላችሁም ራሱ ዲቃትም የተሰጠው ለአይሁዳን ነው አይሁዳ እንጂ ለኢትዮጵያ አይደለም። ለአይሁዳን ለተሰጠው መጻፉ ኢትዮጵያ ያሉ ሰዎች መክሰስ አይችልም ራሱ። ሁለተኛ ደግሞ ያ መጻፍ የተሰጠው ለአይሁዳን እንጂ አላህ ስብሐተላ ሁሉ ሙሉ እንትነን ለነሱ ነው የሰጠው። አይዋ ይፈተናቸው አንተ ጋር ተከታዮችም ሳሉ እነዚህ ማቃቸው ክርስቲያን ልጆች አንተ ይከታተሉሃልና ስለዚህ ጉዳይ መናምን ይጽፋሉ። በዚህ ጉዳይ እንድቀን ኢንሻአላህ ታስረዳቸዋለህ ብዬ ተስፋ አደርጋለሁ። ኢንሻአላህ ኢንሻአላህ ሸር ሀቢቢ አሁን ለኔ ማዛን ተብሎልኛል የጀዛ ተላካሽ ነው ማንድሬ ሳስይዛኛል ገባለሁ አንድ ቀን ኢንሻአላህ። በጣም እንደዲሃለን በታለን እኔ በጣም ነው ወዳጆቼ። ሰላም አለይኩም ኢንሻአላህ። እሺ ማለት ነው። ይሰማል ማሻአላ ሼር አርጉ የተወሰነ እስኪ እንየው ማለት ነው። ትላንት ከአብራም በፊት ነበር ከአብራም በፊት ነበር አያ ላይ ነበረው ጥቅስ ለማየት ነው። ኢየሱስ ከአብራም በፊት ነበርኩ ሲል ምን ማለት ነው የሚለውን ኢንሻአላ እናያለን ማለት ነው። እሺ ይሰማል ማሻአላ ያው ሼር ያረጋችሁት ነው አሁን ቢቅ ቢቅ ያላችሁ ነው ማሻአላ። እሺ መርሃባ ትምርታችን ቀጥል። بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم بمجمرة درجة ኢየሱስ አለይሂ ሰላምን በተመለከተ እስኪ ቁርአን ውስጥ ላይ ተወሰነ ቦታ እንየው ማለት ነው። ከዛ ብቻ ሱረቱ አልመርየም ምዕራፍ 19 አንቀጽ ከ27 ቀጥሎ ያለውን የተወሰነ እንይና ከዛ በኋላ ወደ ዮሐንስ ወንጌል ምዕራፍ 5 ቁጥር 28 እንገባለን ማለት ነው። ማርያም አለይሂ ሰላም ኢየሱስን ወልዳ ስትመጣ አምላካችን አላህ Subhanahu Ta'ala በቁርአን ውስጥ እንደነገረን ምን አለ? ፈአተት ቢሂ ቀውማ ተህሚሉ። ማርያም አለይሂ ሰላም ወደ ህዝቦቿ ወደ ዘመዶቿ ልጅን ተሸክማ ይዛኑን ተሸክማ ስትመጣ ምን አላት? قالوا يا مريم ወአላ
እና አንቺ መርየም ያሉት ማለት ነው ለቀድ ጂእቲ ሸይአን ፈርያ ከባድ ነገር በርግጥ ሰራሽ አለ። እዚህ ጋር ማርያም ኢየሱስን ለመጀመሪያ ጊዜ ነው ወልዳ ያመጣችው። ከዛ ፊት አልነበረም። ኢየሱስ የሚባል አይታወቅም። ኢሳ አለይሂ ሰላም ስለዛ ኢየሱስ አለይሂ ሰላምን ለመጀመሪያ ጊዜ ማርያም አለይሂ ሰላም ወልዳ ተሸክማ ስትመጣ ማርያም አለይሂ ሰላም ኢየሱስ አለይሂ ሰላም በድንግልና ኢየሱስ እንደመፈጠ ያላባት እንደመፈጠሩ መጣን ያላባት እንደመወለዱ መጣን ማርያም አለይሂ ሰላም ተሸክማ ስትመጣ አይሁዶች ምን አሉት? ከባድ ነገር ሰራሻሉ። ከዛ ምን አሉ? ያ ኡኽተ ሃሩን ማ ካና አቡኪ ምራእሰውን ወማ ካነት ኡሙኪ በግያ የሃሩኒቶ ያሉት አምላካችን ማለቴ አንድ ሰው ሙስሊም ለሙስሊም እህት ወንድም ነው ማለት ነው። እዚህ ጋር ምን ረዳው? ሃሩንና ማርያም ከአንድነት የተወለዱ መሆን ሳይሆን ሁለታቸው በሃይማኖት በአምልኮት በዲን አንድ ስለሆኑ የሃሩን እህት ወይ ብሎ ነው የጠሩት ማለት ነው ይሁዶች። ከዛ ምን አሉ? አባትሽ መጥፎ ሰው አልነበረም እና እሺ ማመንዛሪ አልነበራችም ማለት። ከዛ ምን አሉ? فأشارت إليه ودي صنوا ملائكته مريم قالوا كيف نكلم من كان في المهد سبيال بان قال بان تشكمشالش وين انسان انديت هارغنو دي يهن انسان انديت هارغنو من ناناغرو قالت بان قال با يالون انسان انديت هارغنو من ناناغرو قالت كزام حصانو منالا اني عبد الله اتاني الكتاب وجعلني نبيا اني بارياني مصحف ستونيا نبي ما ادرغونيال اني يا الله بارياني مصحف ستونيا نبي ما ادرغونيال بمالت ተናገረ ይላል። ስለዚህ የኢየሱስ አለይሂ ሰላም መወለድ መገኘት ለመጀመሪያ ጊዜ ኢየሱስ ወደዚች ማለት ተፈጠሩ ሲባል ከዛ ፊት ያልነበሩ ከማርያም ተወለዱ ማለት ነው። መጀመሪያ ህይወት አለው አልነበሩም ከናካተው 9 ወር ተጸነሱ ማርያም አረገዘች ወለደች። የዛሬ ሪሳችን ማርያም ማለት ክርስቶስ ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ አብርሃም ሳይወለድ እኔ ነበርኩ ብሏል። ስለዚህ ኢየሱስ አብርሃም ሳይወለድ እሱ ነበር ብሎ ነው የሚወግቱት ማለት ነው። ወደዛ ከመሄዳችን በፊት ኢየሱስ ነበር ወይ? ማታ እየበረርኩ ወይም እየፈጠንኩ ወደናንተ ያቀርብኩት ጥቅሶች እስኪ አሁን እንየው ረጋ ብለን ማለት ነው። ያንን ጥቅሶች እነኛ ሐቀቁን እናገራለን ማለት ነው። ጥቅሱን በመጀመሪያ ደረጃ ሉቃስ ወንጌል ምዕራፍ 1 ቁጥር 1 እስከ ምዕራፍ 1 ከቁጥር 26 እስከ 35 ባለው ላይ እሱን መጀመሪያ ማየት አለብን ማለት ነው። ምን እንደተቀመጠ ምን እንደሚል ማለት ነው። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንድ ድንግል ከእግዚአብሔር ዘንድ ተላከ ይላል። አስቡ እዚህ ጋር ከእግዚአብሔር ዘንድ ነው የተላከው። ማን መልአክ? ወደ ማን? ወደ ማርያም። የድንግል ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ካንቺ ጋራ ነው አንቺን ከሴቶች መካከል የተባረክሽ ነሽ አላት ይላል። ከዛም እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት አለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ አለ። እነሆ ትጸንሻለሽ ወንድ ልጅን ትወልጃለሽ ስሙንም ኢየሱስ ትይዋለሽ አለ። ኦሬዲ ስሙን ላይ የተወጣው እዚህ ነው ማለት ነው። ከዛ ፊት የነበረ ሳይሆን ወንድ ልጅን ትወልጃለሽ ስሙንም ኢየሱስ ትይዋለሽ አለ። አንደኛ አምላክ ወንድ አይደለም፣ ጾታ ያለው አይደለም። ሁለተኛ ገብርኤል አሱ እዚህ ጋር ሲያበስር ወንድ ልጅን ትወልጃለሽ እንጂ ከዛው ፊት ያልነበረው አይደለም አምጥቶ ያሳቀፈው። አንድ ነገር በአካል ከዛው ፊት ነበረ ካለን ኦሬዲ ገብርኤል በጨርቅ ጠቅሎ አይደለም ለማርያም አምጥቶ ያሳቀፋት፣ ቃል ነው ይዤ መጣው ትወልጃለሽ የሚለው የነበረ አካል አይደለም። ገና ስሙላ ማን ብለ እንደሚታወጣ ነገራት። ድንግል ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ አለ። አምላክን ትወልጃለሽ ያንቺ አምላክሽ ነው አንቺ ወላዲቱ አምላክ ተብለሽ ትጠራለሽ አይደለም የተባለው። ማርያም ራሱ ወላዲቱ አምላክ የሚባለውን ስያሜ ለመጀመሪያ ጊዜ ያገኘችው ከሶስተኛ ክፍለ ዘመን ወዲህ ነው መሰለኝ። እሱን በጽሑፍ መልኩ አስቀምጣለሁ መጽሐፍ ላይ አለ ችግር የለውም። ነገር ግን እዚህ ጋር ድንግል ትጸንሻለሽ ወንድ ልጅን ትወልጃለሽ እንጂ አምላክን ትወልጃለሽ አላለም። በዛ ላይ ጽንስ በማህፀን የሚቀመጽ ጽንስ ማለት ነው።
ስሙንም ኢየሱስ ተዋለሽ ቀጥሎ ምን አለ እርሱም ታላቅ ይሆናል የልዑል ልጅም ይባላል የማ የዳውስ ልጅ ጌታ አምላኩም ማለ ለዛ ለህፃኑ አምላክ እንዳለ ሲናገር ጌታ አምላኩም ያባቱን የዳውትን ዙፋን ይሰጣዋል አለ ገልጽ ነው እንዴ አምላክ አለው አካል ከኢየሱስ እኮ አምላክ አለው እዚህ ጋር ራሱ ሉቃስ ወንጌል ራሱ አንድ ሐቅን ለማወቅና ለመረዳት ለፈለገ ሰው ሉቃስ ወንጌል ምዕራፍ 1 ቁጥር 26 ቀጥሎ ያለው በቂ ነው የለዛ ለሚወለደው ህፃን ጌታ አምላክ ያባቱን አንድ አምላክ ከተባለ አካል እንዴት በሰው አባትነት ይጠራል ያባቱን የዳውትን ዙፋን ይሰጣዋል በያዕቆብ ቤቱን ሊነግሳል ለዘላለም ነግሳል ለመንግስቱ ማብቂያ ወይም መጨረሻ የለውም ይላል ይቀጥላል ለያዕቆብ ቤት የተሰጣ የዳውት ልጅ ያምላክ ባሪያ ማለት ነው ምክንያቱም ያባቱን ጌታ አምላክም ያባቱን የዳውትን ዙፋን ስለሚል ማለት ነው ስለዚህ እዚህ ጋር ስናይ ገብርኤል አንጥቶ ሲጋን እንዳላሰቀፋት ከሰማይ አውጥቶ እንጂ የነበራ ብሎ እንዳልሰጣት ገብርኤል አንጥቶ የእግዚአብሔር ልጅ ይባላል እንጂ አምላክ አንቺም አምላክን ወለድሽ ትባያለሽ ብሎ አላሰራትም ከናካተው ሲጀመር ወላዲቱ አምላክ የሚለውን ሲያመር ራሱ ያገኘችው ከጊዜ በኋላ ነው ብለናል ወላዲቱ አምላክ የሚለው ሲያመር ራሱ ባይብል ላይ የለም ብለናል የለም ከናካተው የቱ ጋር ነው ማን ወላዲቱ አምላክ ብሎ የጠራት ማርያምን ባሪያ አለ መጽሐፍ ላይ ባይብል ላይ ከኦሪት ዘፍጥረት እስከ ራእይ ድረስ ማርያም ወላዲቱ አምላክ የሚል ሲያመር የለም ራሱ እንደሚጨፍሩትና ራሳቸው እንደሚናገሩት ንግግር አይደለም በባይብል ደረጃ በእንደም ማለት ነው እንቀጥል ጥቅሱን ትላንት እንዳነሰነው ቀጥታ ወዴት ነው የምንገባው ወደ ኢሳይያስ ምዕራፍ 49 ላይ ምንድነው የሚለው ደሴቶችን ስሙ እናንተ በሩቃላችሁ አህዛብን ምጡ እግዚአብሔር ከማጸን ጠርቶኛል ከእናቴ ሆድ ጀምሮ ስሜን አስቶኛል አፈንም እንደ ተሳለ ሰይፍ አድርጎኛል በእጄ ጥላ ሰውሮኛል እንደ ተላሳ ፈላጽ እንደ ተሳለ ፈላጻም አድርጎኛል በሰገባም ሸሽጎኛል ይያለ ይቀጥላል ደሴቶችን ስሙ እናንተ በሩቃላችሁ አህዛብ አድምጡ ካለ በኋላ እግዚአብሔር ከማጸን ጠርቶኛል ነው ያለው ከማጸን ነው የተጠራው ማለት ነው ከእናቴ ሆድ ጀምሮ ስሜን አስቶኛል አለ ከሴት ማጸን የተጠራ ከናቱ ሆድ ስም የተወሰሰ እንጂ ኢየሱስ ከዛ ፍት የነበረ አይደለም ወደ ዮሐንስ ወንጌል መጣለን በሚል መልኩ ነው የተቀመጠ የሚለው ማለት ነው ነገር ግን እዚህ ጋር እና ቆመና ወደ ሃይማኖት አቦ እንግባስክ ይሄንን ጥቅስ ምን ብሎ እንዳስቀመጡት ማለት ነው ሃይማኖት አቦ ላይ ምን ብሎ እንዳስቀመጠ እስኪ እንየው ኦርቶዶክሶች ወደዳችሁ ጥላችሁ ትውጡታላችሁ መቼም የምትቀበሉት መጽሐፍ ስለሆነ ማለት ነው ሃይማኖት አቦ ላይ ሃይማኖት አቦ ዘቀለሎስ ምዕራፍ አንቀጽ መጽሐፍ ቁጥር 76 ቁጥር 19 ላይ ማለት ነው አንቀጽ 19 ቁጥር 76 19 ላይ ማለት ነው ምን ይላል ዳግመኛ መድኃን ክርስቶስ ከድንግል ማርያም ከድንግል ስለመወለዱ በኢሳይያስ አፍ ብዙ ሥራ ይሰራ ዘንድ ያዕቆብን ወገን አጸና ዘንድ እስራኤል አንድ እስራኤላንም አንድ አድርግ ዘንድ በማሐፀን ተፈጠርኩ አለ ይላል ሃይማኖት አቦ ዘቀለሎስ 76 19 ላይ ምን አለ ከማሐፀን ተፈጠርኩ አለ ይላል ከማሐፀን የተፈጠረው ነካል ከዛ ፍት ነበር ወይስ ሌላ ማሐፀን አለ ኢየሱስን ተሸከመው ኢየሱስ ልክ እንደማታ እንደ ሳሙኤል እንዳለው ኢየሱስ የጸነሰው ሌላ ማሐፀን አለ እንዴ ከሌላ አካል ተወልዷል ኢየሱስ ኢየሱስን የወለደው ሌላ አካል አለ ካለ ማምጣት ይችላል ማንንም ማታም እንዳያችሁት ነው ማንንም ሊያመጣ ይችላል ስለዛ ትንቢተ ኢሳይያስ ምዕራፍ 49 ቁጥር 1 ላይ ደሴቶች ሆይ ስሙ እናንተ በርቋላችሁ አህዛብ አድምጡ እግዚአብሔር ከማሐፀን ጠርቶኛል የምሎን ሃይማኖት አቦ ዘቀለሎስ 76 19 ላይ ከማሐፀን ተፈጠርኩ የምሎን አስቀምጣው ማለት ነው ሌላውንም ማየት እንችላለን ሃይማኖት አቦ ላይ ሃይማኖት አቦ ዘቀለሎስ 76 21 ላይ ማየት እንችላላችሁ 21 ላይ ምንድነው የሚለው ዳግመኛ ያዕቆብ ወገን አንድ ለማድረግ እስራኤልን ለማዳን አገልጋይ ይሆን ዘንድ በማሐፀን የፈጠረኝ እግዚአብሔር እርሱ ይወደኛልና አለ አኔ አልሰማውም አልሰማው የሚያራታ አልሰማው ማላየው ማለት ነው ራሱ
እሺ እዚህ ጋር ምንድነው የሚለው? ሃይማኖተ አበው ዘቀርሎስ ምዕራፍ 76 አንቀጽ 76 21 ላይ ማለት ነው። ምንድነው የሚለው? ዳግመኛ ያዕቆብ ወገን እንዲ አንድ ለማድረግ እስራኤልን ለማዳን አገልጋይ ይሆን ዘንድ በማሐፀን የፈጠረኝ እግዚአብሔር ይወደኛልና አለ። በማሐፀን የፈጠረኝ እግዚአብሔር ምን እንደሆነ አገልጋይ እንደሆነ ባሪያ ይሁን እንደሆነ ማለት ነው። በማሐፀን የፈጠረኝ እግዚአብሔር ይወደኛል አለ ይላል። ሃይማኖተ አበው ዘቀርሎስ 76 21 ላይ ማየት ትችላላችሁ። ስለዚህ ኢየሱስ በማሐፀን የተፈጠረ አገልጋይ ልክ ትንቢተ ኢሳያስ ምዕራፍ 49 ቁጥር 1 ላይ እነሆ ደግፌ ያዝኩት ባሪያዬ ነፍሴ ደስ ተሰኘችበት መብጤ እንዳለው ማለት ነው። የተደግፎ የተያዘ ነው። ለዛም ነው ዮሐንስ ማቴዎስ ወንጌል ምዕራፍ 12 18 ላይ ቢታዩት ይሄንን ብላቴና ብሎ ተረጎሙት ቤተክርስቲያኑ ማለት ነው። ግልጽ ነው። ስለዚህ ኢየሱስ በማሕፀን የተፈጠረ ፍጡር ነው ማለት ነው። እኛ ሳይሆን ያልነው እኛ ሳይሆን የተናገርነው መጽሐፍ ነው ማለት ነው። እንዴ ትላንት ወዳነሰው ተሳብ ገላትያ 4:4 ላይ የዘመኑ ፍጻሜ በደረሰ ጊዜ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት ተወለደውን ከሕግ በታች የተወለደውን ልጁን ላከ ይላል። ከሴት ተወለደውን ከሕግ በታች የተወለደውን ልጁን ላከው። ከማን? ከሴት ተወለደውን። ኢየሱስ ከሴት ተወልዶ እንጂ የተላከው ከእግዚአብሔር ተወልዶ አይደለም የተላከው። ቀድሞ እግዚአብሔር ወልዷል አላ ማስረጃ አልኩ የለም። ነገር ግን ኢየሱስ ገላትያ 4:4 ላይ የሚናገረው ከሴት ከተወለደ በኋላ ነው እግዚአብሔር ያላከው። ላኪውስ ማን ነው? ተላኪውስ ማን ነው? እግዚአብሔር ተጸንሶ ራሱ ተገርዞ ማለት ተረግዞ ተወልዶ ወደ ሰው መጣካል። እዚህ ጋር ደግሞ ላኪው ሌላ ነው፣ ተላኪው ሌላ ነው። የተላከው ከሴት ማጸን ተጸንሶ የተወለደ ነው። ላኪው ደግሞ መጸነስም ሆነ መወለድ የሌለበት ነው። ትንቢተ ሆሴዕ ምዕራፍ 19 ቁጥር 1 ላይ ምዕራፍ 11 ቁጥር 9 ላይ አይደል? እኔ አምላክ ነኝ እንጂ ሰው አይደለሁም፣ በመካከለኝ ቅዱስ ነኝና የቁጣን መቅሰፍት አላደርግም፣ እፍሬምን ማጠፋ ዘንድ አልመለስም፣ በመዓቴም አልመጣም ይላል። ስለዛ ያ እኔ አምላክ ነኝ እንጂ ሰው አይደለሁም ያለ አምላክ አልተጸነሰም፣ አልተወለደም። ነገር ግን ከሴት ማህፀን የተወጣው ነገር ግን የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደው እንዳለው ከሴት የተወለደው ወደ ዓለም ሊቀዋል። በባይብል እንደ ባይብል ለእስራኤልን ሰጥቷል። ይሄ ነው፣ ሌላ ምንም የለው ትርፍ ነገር ማለት ነው። እኔ ዮስክ አላለቀም ገና ጥቅሱ። ሐዋርያት ሥራ ምዕራፍ 13 ላይ ከቁጥር 23 ቀጥላችሁ ብታዩት ከዚህም ሰው ዘር እግዚአብሔር እንደ ተስፋ ቃል ለእስራኤል መድኃኒት እርሱን ኢየሱስን አመጣ። ከመምጣቱም በፊት ዮሐንስ አስቀድሞ ለእስራኤል ሕዝብ ሁሉ የንስሐ ጥምቀት ሰብኮ ነበር ይላል። እዚህ ጋር አስምሩት። እሺ ዳዋ ምትገባ ካሁን እስኪ ደውያለሁ ለመግባት ሞከረ እስኪ ግባ እስኪ ቀይ ሳትዝ እስኪ ግባ። ዮሐንስ ወንጌል ራሱ አስረዳሃለሁ በደምብ ግባ እስኪ። ወገኔ ታነሳለህ ብዬ ተስፋ አደርጋለሁ። ዳዋ ጂሰስ ነው የሚለው መሰለኝ። እሺ ማታነሳ ካሁን ደግሞ ጣልቃ ትግባ ማለት ነው። እሺ ሐዋርያት ሥራ ምዕራፍ 13 ከቁጥር 23 ቀጥላችሁ ብታዩት ምንድነው የሚለው? ከዚህም ሰው ዘር እግዚአብሔር እንደ ተስፋ ቃል ለእስራኤል መድኃኒት እርሱን ኢየሱስን አመጣው ይላል። ያመጣው ማን ነው? የመጣውስ ማን ነው? እግዚአብሔር ኢየሱስን አመጣ። ምንን? የተስፋ ቃልን። ከዛ ፍት የነበረ ሳይሆን ይወለዳል የሚለው የነበረውን ተስፋ ወደ ሰው አምጥቶታል ኢየሱስን ማለት ነው። ተስፋ ነው የነበረው። ተስፋ ማለት ያለ ነገር ሳይሆን ممكن ይሆናል የሚባለው ነገር ነው የሆነው ማለት ነው። ግልጽ ነው። ኤፌሶን ምዕራፍ 4 ከቁጥር 23 እስከ 24 ባለ ላይ ትላንት ሌላ ወሬ ነው ያወራው ራሱ ማለት ነው። እስኪ የነን ጥቅስ እንየው። በአይምሯችሁ መንፈስን ታደሱ ለእውነትም የሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲስን ሰው ሊበሰዋል። እንደ እግዚአብሔር ምሳሌ የተፈጠረውን አዲስን ሰው ሊበሱ። እሱ ደግሞ ምን አለ? እኛ ራሳችንን ነው ተፈጠሩ ይያለ ያለው ነው ያለው በሱ አካሄድ። ነገር ግን እዚህ ጋር ምንድነው የሚለው? አዲስን ሰው ሊበሱ።
ማንን አዲስ ሰው ማነው? ራሱ ክርስቶስ ነው። ምንድነው የተፈጠረው ማለት ነው? ኤፌሶን ምዕራፍ 4 ከቁጥር 23 እስከ 24 ባለ ላይ አዲሱን የተፈጠረውን ሰው ሊበሱ ታዲያ ኢየሱስ ከተፈጠረ ምን ነው አምላክ የሆነው? ኢየሱስ ሆነም ለአንድ ደቂቃ ለአንድ ሴኮንድ አምላክ ሆኖ ያውቅ ፈጽሞ ማለት ነው። መዝሙረ ዳዊት ምዕራፍ 27 ላይ ተዛዙን እናገራለሁ እግዚአብሔር አለኝ አንተ ልጄ ነህ እኔ ዛሬ ወለድሁላል። ዛሬ የምትለውን ቃል ያዙት እዚህ ጋር። ኢየሱስ ፍጡር አይደለም ለሚያምኑ ሰው ዛሬ የምትሉት ቃል ያዙት። በአንድ ቀን እንደወለደ እናጋር። ዛሬ የምለው እቺ ዛሬ የምትለው ቃል ራሱ ፍጡር ነች። ራሱ ዛሬ የምትለው ቃል ፍጡር ነች። ያለበ ነገር ከጊዜ በኋላ ነው ዛሬ የሚለው ቃል ላሶ የመጣው ማለት ነው። ለምሳሌ ቀን ብንል ቀን ፍጡር ነው አይደል? ማታም ብንል ማታም ፍጡር ነው። ከጊዜ በኋላ የተገኘ ነው። ዛሬ የምትለው ቃልም ከጊዜ በኋላ የተገኘች ፍጡር ነች ራሱ። ኢየሱስ በፍጡር ቀን የተወለደ ነው ማለት ነው። ከዛ ፍት ያልነበረ ነው ማለት ነው። እንደዛ ከሆነ በፍጡር ቀን እግዚአብሔር ዛሬ ወለድኩ ካለ ከመወለዱ በፊት ምን ነበር? ኢየሱስ ነው የኛ ጥያቄ። ማን ነበር ነው? ኢየሱስ አምላክ ነው ካል አምላክ አንድ ነው ካል አልፋና ኦሜጋ ነው የምንለው ከሆነ እግዚአብሔር ከመውለዱ በፊት ኢየሱስ ምን ነበር? እኔ ዛሬ ወለድኩላል የወለደው በፍጡር ቀን ነው። ፍጡር በሆነ ቀን ማለት ነው። ዛሬ የሚለው ቃል ፍጡር ነው ብለናል ያዙት። ነገር ግን ኢየሱስም የተወለደው ዛሬ ነው። ዛሬ አንድ ዛሬ እኮ ልጅ እና ሚስት ወለደች። ዛሬ እኮ የፈለግ ይሄ ነገር ተከሰተ እንላለን። እግዚአብሔርም ኢየሱስን ዛሬ ወለድኩ ብሏል። ዛሬ ወለድኩ ከማለቱ በፊት በዛ በፍጡር ቀን ከመፈጠሩ በፊት ኢየሱስ ምን ነበር? ምንድን ነው የነበረው? እስኪ ስለዛ ኢየሱስንም መተው መተው ፍጡር ነው። ይሄዎች ምን ላለ መሰላቸው? ኢየሱስን የተፈጠረ አምላክ ብሎ ነው የሚያምኑት ይሄዎች ማለት ነው። የተፈጠረ አምላክ ኢየሱስ ተፈጥሯል። ተፈጥሮ አብ ፈጣሪ ነው። ኢየሱስን ፈጥሯል ግን የተፈጠረ አምላክ ሁሉንም ነገር ለሱ ሰርቶ እርሱ ሁሉንም ነገር ይሰራል የሚሉ ዝባዝንኬ ቃላት አለ። ዮሐንስ 8:58 እንመጣለን ጠብቅ ገና አጨረስንም ማለት ነው። ይሄንን መዝሙረ ዳዊትን ከጊዜ በኋላ ለሚመጣ ነገር እንደሆነ ሐዋርያ ሥራ ምዕራፍ 13 ከቁጥር 32 ቀጥላችሁ ብታዩት እኛም ለአባቶች የተሰጠን ተስፋ የምስራች ለእናንተ እንሰብካለን። ይህ ተስፋ እግዚአብሔር በሁለተኛ መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድሁ ተብሎ እንደተጻፈ ኢየሱስን አስነስቶ ለኛ ለልጆቹ ፈጽሞአልና ይላል። ከጊዜ በኋላ በመገኘቱ ማለት ነው ኢየሱስ። ግልጽ ነው። ለዛም ነው አሁን እንምጣስክ ወዴት? ወደ ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ያለው ማለት ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 58 እስኪ ልክፈትና ኢንሻአላህ ቦታውን ላንብብላችሁና ከዛ ምን ማለት ነው? ኢየሱስ ብቻ ነው ወይስ የነበረው ሌሎችም ነበሩ? ሌሎችም ካሉ ከኢየሱስ ጋር እኩል ሊሆኑ ነው አምላክ ሊሆኑ ነው ማለት ነው። እስኪ እንየው ዮሐንስ 8 ፖስት አራከው ልጅ በደንብ ሲባ እዚህ ጋር ዮሐንስ 8:58 ላይ ኢየሱስም ሆነ እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው ላይ እዚህ ጋር አብርሃም ሳይወለድ እኔ አለሁ ብሏል ኢየሱስ። በህይወት ለመኖሩ ምንም ማስረጃ ሊሰጡ ተችለው አንድ በሉት በህይወት አለ ማለት አለ በቃል ደረጃ ነበር በተስፋ ደረጃ ነበር። ነገር ግን አብርሃም እኔን አየኝ የተባለው ኢየሱስን አብርሃም አላየው ማስረጃ እናያለን አንድ በሉት። ሁለተኛ ደግሞ ኢየሱስ ከማርያም ሳይወለድ በፊት በህይወት ለመኖሩ የሚጠቅሰው ማስረጃ ምንም የለም እዚህ ጋር። ቅድም ያየናቸውን ሁሉ መፍታት ግዴታ ሆነባቸዋል ማለት ነው። ወደ ኢሳያስም ገብተናል ወሌሎችም ገብተናል። ያንን ሁሉ ማየት አለብን። ወደ እንትን መጽሐፈ ምሳሌ እንመጣለን ጠብቅ። መጽሐፈ ምሳሌ ሊመጣ ነው SFKR እንመጣለን ማለት ነው። መጽሐፈ ምሳሌ መጣለው። መጽሐፈ ምሳሌ የኢየሱስ አይደለም ራሱ እንመጣበታለን። እዚህ ጋር ስናገር
ኢየሱስ ከአብርሃም በፊት እኔ አብርሃም ሳይወለድ እኔ ነበርኩ ማለት ከአብርሃም በፊት ኢየሱስ በህይወት ለመኖሩ ምንም ማስረጃ የላችሁም። አንድ ብላችሁ ያዙት። ሁለተኛ ዕብራውያን ክፈቱ፣ ባይብል በእጅ ያዛችሁት ማለት ነው። ዕብራውያን ምዕራፍ 11 እና መክፈቱን ካና ይተበቀብኝ 58 ላይ ያለውን ትንሽ ለማንበብ ስለሚፈልግ ሊክፈት ማለት ነው። ኢንሻአላ 13 አያስፈልግም ነበር። 58ም ላይ በተመሳሳይ ሌላ ቃል ስላለ ዕብራውያን ምዕራፍ 11 ከቁጥር 1 ቀጥላችሁ ማየት ትችላላችሁ። ሌሎች እኔ 13 ላይ ያለውን አነሳለሁ ማለት ነው። 11 13 ላይ ያለውን ማለት ነው። ከላይ ሲታዩት ኑህ ተጠቅሷል፣ ያዕቆብና እስራኤልን ተጠቅሷል፣ አብርሃምን ተጠቅሷል። 11 ላይ ምን ይላል? እነዚህ ሁሉ አምኖ ሞቱ ይላል። በማ በኢየሱስ ማለት ነው። የተሰጣቸውን የተስፋ ቃል አላገኙ፣ ዳሩ ግን ከሩቅ ሆኖ አዩትና ተሳለሙት ይላል። በምድሪቱም እንግዶችና መጻተኞች እንደሆኑ ታመኑ ይላል። ዳሩ ግን አላገኙትም፣ ከሩቅ ሆኖ ተሳለሙት ነው ማለት ነው። ኢየሱስ እነዚህ ሁሉ አላገኙም። ከላይ አሉት እነማን እንደሆኑ አንብቡት። ኑህም አለ፣ የአዳም ልጅም አለ፣ አቤልና ቃቤል አለ። ሁሉንም ማየት ይችላልላችሁ። ከላይ ቀጥ ወረድ ብሎ 13 ላይ ማለት እነዚህ ሁሉ አምኖ ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና ነገር ግን ዳሩ ግን ከሩቅ ሆኖ ተሳለሙት ማለት ይናገራል። 58 ላይም ቢታዩት ካን ቀጥላችሁ ማየት ይችላልላችሁ። ወደ 58 ወረድ ስንል 58 ሳይሆን 38 ይመስለኛል። 38 አካባቢ ነው። 39 እስከ 40 ባለው ላይ ማለት ነው። ይቅርታ። እነዚህ ሙሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጻሜ እንዳይሆን እግዚአብሔር ስለኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና ይላል። ስለዛ ከላይ ሲታዩት እነሳራም አሉ። ከ39 ከላይ ቀጥላችሁ ሲታዩት ብዙዎች አሉ። እነዛ ሁሉ ኢየሱስን እንዳላገኙት አሁን ይናገራል። የኢየሱስ መኖሩ ምን ላይ ነው? እዚህ ጋር እነዚህ ሰዎች ካላገኙ ኢየሱስ በቃል ደረጃ ነው። ልክ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር እንደተባለው ኢየሱስ በቃል ደረጃ በተስፋ ነበረው፣ ይወለዳል የሚባል ተስፋ ነበረው። ከዛ በዘለለ ኢየሱስ ከማንም ተወልዶ አልነበረም። ትላንት ማይታችሁታል ምንም አይነት ማስረጃ እንዳላቀረበው ማለት ነው። እሺ እንደዛ ካል ኢየሱስ ብቻ ነው የነበረው የሚለውን እስኪ እንየው ማለት ነው። ኢየሱስ ብቻ ነበር ወይስ ሌሎችም ከመወለዳቸው በፊት ነበሩ የሚለውን አንድ ለት ወይ 3 ብዙ ማለት ይችላል። አንድ ለት ወይ 3 እንየው ማለት ነው። ኢንሻአላ መጻፈየው ምዕራፍ 38 ክፍት ውስጥ መጻፈየው ምዕራፍ 38 ከቁጥር 19 እስከ 21 ያለውን ማለት ነው። ወደ ዳርቻ ተነደው ዘንድ ወደ ቤቱም የሚያደርሰውን ጎዳና ታውቅ ዘንድ የብርሃን መኖሪያ መንገድ የት ነው? የጨለማውስ ቦታ ወዴት ነው? በዛን ጊዜ ተወልደህ ነበርና የእድሜህን ቁጥር ብዙ ነውና በእውነት አንተ ሳታውቅ አትቀርም ማለላል አትቀርም። እዚህ ጋር ግልጽ ነው። ኢዮብ 38 ከቁጥር 19 እስከ 20 ባለው ላይ ኢዮብ ራሱ ምን እግዚአብሔር ምን ብለዋል? ጨለማውስ ቦታ ወዴት አለ? 21 ላይ በዛን ጊዜ ተወልደህ ነበርና የእድሜን ቁጥር ብዙ ነውና ይላል። ከእናቱ ከመወለዱ በፊት በዛን ጊዜም ተወልዶ ነበር። ኤፍሬም ማለት ኢዮብ ማለት ነው። ኢየሱስ ታዳ እዚህ ጋር እግዚአብሔር መስክሮታል ኤፍሬም ኢዮብ እንደተወለደ ማለት ነው። ታዲያ ኢየሱስ የቱ ጋር ነው የመሰከረው? እኔ ዛሬ ወለድኩ ብለዋል ምናምን ትላላችሁ። ከአብርሃም በፊት ነበር ምን አይነት ስለአምላክነቱም በቂ ማስረጃ የላችሁም። ኢየሱስ ቀጥታ እኔ አምላክ ነኝ አምልኩኝ አላለም። ስለ ሃይማኖታችሁም ኦርቶዶክስ ተዋዶ መሰረተ ክርስቶስ ሙሉ ወንጌል ቃለ ህይወት ትላላችሁ። እስኪ የቱ ጋር ነው ስንል የላችሁም። ስላሴ ትላላችሁ። ስለ ስላሴ ቀጥተኛ የሆነ አብ ወልድ መንፈስ ቅዱስ ብላችሁ እንደሚጠሩት አብ ወልድ መንፈስ ቅዱስ አህዶ አምላክ የሚል ቃል የለም። ኢየሱስ ተሰቀለ ትላላችሁ። ቀጥታ በቂ የሆነ ማስረጃ የላችሁ። ሰዓቱን ስናይ ኢየሱስ የተናገረው 3 ቀንና 3 ሌሊት ነው አይደል? ባይብልን ስንፈትሽ 2 ሌሊትና 1 ቀን ሆኖ ይገኛል።
ብዙ ነገር እኮ ነው በክርስትና ውስጥ ላይ መልስ ወይም ማስረጃ ሊላችሁ ማርያም ታማልዳለች ስለላላችሁ በቂ ማስረጃ ማርያም ታማልዳለች አመለው ቀጥታ እስኪያምጡ ቢባል የላችሁ ወላዲቱ አምላክ ይላል ወላዲቱ አምላክ የሚለውን እስኪ ማን ታምጡት ቀጥታ ቢባል የላችሁ ታማልዳለች እንደዚህ አርጋለች ምን እስኪ በቂ ማስረጃ አምጡ ሲባል የላችሁ እና ታዲያ ይሄንን ምን ልንለው ነው ነው እስኪ ክርስቲያኖች ቆም ብላችሁ ልታስቡት ይገባል የምለውን ለማያዝ ነው ማለት ነው አንድ ቦታ አይተናል አይደል መጽሐፈ ኢዮብ ምዕራፍ 38 አንቀጽ ከ19 እስከ 20 ባለው ላይ ማለት ነው መጽሐፈ ምሳሌ ላይ ሰለሞንን ነው እስኪ ሰለሞን እዚህ ጋር መጽሐፈ ምሳሌ ላይ ምን ይላል እግዚአብሔር የመንገድ መጀመሪያ አደረገኝ በቀድሞ ስራ መጀመሪያ ከጥንት ከዘላለም ጀምሮ ተሾም ምድር ከመፈጠሩ አስቀድሜ ቃላት ገና ሳይኖሩ እኔ ተወለድኩ የውሃ ምንጮች ገና ሳይፈልቁ ተራራዎች ገና ሳይመሰረቱ ከኮረብታዎች በፊት እኔ ተወለድኩ ይላል ማን ነው ያለው እንን ሰለሞን ተወልዶ ነበር እዚህ ጋር ኢየሱስ ነው ያለው ኢየሱስን የሚጠቅስ ምንም ማለት ማስረጃ የላቸውም አንዳንድ ሰዎች ደግሞ ምንድነው የሚሉት ይሄ ጥበብ ነው ያለው የማ ጥበብ ስነ የእግዚአብሔር ጥበብ የእግዚአብሔር ጥበብ እኮ ከእግዚአብሔር ማንነት አንዱ ወይም የከእግዚአብሔር ባህሪያት እንጂ ከጊዜ በኋላ የሚገኝ ነገር አይደለም ጥበብ የሚባል ነገር ጥበብ ፍጡር አይደለም እግዚአብሔር አልፋና ኦሜጋ ነው ካል እግዚአብሔር ጥበበኛ ነው ባልኮና ፍጡርነት ተላበሰ አይደለም እግዚአብሔር ጥበብ ከጊዜ በኋላ የሚመጣ ሳይሆን ከእግዚአብሔር ማንነት ከእግዚአብሔር ምንነት አንዱ አካል ነው አንዱ እንትን ነው አንዱ መገለጫ ነው ጥበብ ነገር ግን እዚህ ጋር ሰለሞን ገና ምንም ነገር ሳይመሰረት ተወለድኩ ብሎ ይናገራል ታዲያ እንን ምን እናደርገው ነው ኢየሱስን እንዳልን ማስረጃ ያላቸው ብዙዎች ጥበብ ነው ይላሉ ጥበብ ነው እንዳልን ጥበብ የእግዚአብሔር ጥበብ ፍጡር አይደለም ፍጡር ነው የሚልካለ በቂ ማስረጃ ሊያመጣል ሊሞግት ይችላል ሁለት አይተናል መጽሐፈ ምሳሌ ምዕራፍ 8 አንቀጽ 22 እስከ 25 ባለው ላይና ኢዮብ 38 ከቁጥር 19 እስከ 20 ባለው ላይ ማለት ነው። ኤርሚያስን እንይወስክ ምዕራፍ 1 ላይ ኤርሚያስ ከቁጥር 4 እስከ 5 ባለው ላይ ምን ይላል? ኤርሚያስ ከቁጥር ምዕራፍ 1 ከቁጥር 4 እስከ 5 ባለው ላይ የእግዚአብሔር ቃል ወደኔ እንዲህ ሲል መጣ ይላል። በሆድ ስለሰራው አውቃለሁ ሳልሰራው አውቃለሁ አውቃለሁ ከማህፀን ሲሳተጣ ቀድሻለሁ ለአህዛብ ነብይ አድርጌአለሁ ይላል። እግዚአብሔር ከሆድ ሳትጣ አውቃለሁ አላ ከዛ ከማህፀን ሳትጣ በሆድ ሳልሰራ አውቃለሁ አላ ከማህፀን ሳትጣ ቀድሻለሁ አላ ለአህዛብ ነብይ አድርጌአለሁ ብሎ ይናገራል። ስለዚህ ኢየሱስ ከአብርሃም በፊት ነበርኩ ያለውን በዚህ ልኬትና ስሌት በቃል ደረጃ በተስፋ ደረጃ እንደነበረ ልትረዱት ይገባል እንጂ ኢየሱስ ከማርያም በፊት ነበር የሚለው ነገር ወፈሬ ለነገር ነው ማለት ነው። አሁን ተሳስተሃል የሚል ካለ ለማስገባት ዝግጁ ነኝ ማለት ነው። እስኪ ጻፉልኝ ሊንክ ማለት ጻፉልኝ ኮሜንት ጻፉልኝ ኮሜንት ማጓታ የምትፈልጉት ካላችሁ አስገባኝ ሁለተኛ ኢንተርኔትም የለኝም እኔ። እሺ ሙስሊም ትኩረት ሊገባ የምፈልጋለ ክርስቲያን ተሳስተሃል የሚል ካለ እሺ በነገራችን ላይ ኡስታዝ አይደለሁም እኔ የለም እንዴ አለው ግባ እስኪ ገብረስላሴ
እሺ፣ ገብረ ስላሴ የሚገባ አይደለም። አታነሳ። ሄሎ፣ ሰላም፣ እንዴት ነው? ሰላም ነው አለን። እግዚአብሔር ይመስገን። ሰላም ነው። ጥያቄ መልስ። ፒስ ነው፣ ፒስ ነው። አሁን እንግዲህ እኔ መልስ ነው ያለኝ እንጂ ጥያቄ እንኳን የለኝም። ያው እሱ ለቃል ደረጃ ነው የነበረው ላልከኝ ማለት ነው። እሺ፣ አሁን ኢየሱስ በቃል ደረጃ ነው የነበረው አልከኝ። አሁን በቃል ደረጃ ነበረ ያስባለ ምንድን ነው ማለት ነው? በቃል ደረጃ አለመኖሩ ነው ያስባለኝ። አለመኖሩ አለመኖሩ አለመታየቱ ማለት ነው። ሳይወለድ በፊት ነበረ ኢየሱስ? አዎ ነበረ። ራሱ እኮ ነበርኩኝ አብርሃም ሳይፈጠር ነበርኩ አለ። እንኳን ማርያም ማለት ማርያም የምትቀድመው ወይስ አብርሃም? ሳይወለድም ልጅ ተብሏል። ምሳሌ 30 ቁጥር 7 ላይ አይደለ? አይደለ እንዴ? ወለዱ ያስባለው ከሱ በፊትም እኮ ልጅ ተብሏል። በኦልድ ተስታመንት ላይ ልጅ ተብሏል እኮ ካነበብኩ ልጅ ተብሏል። ኢየሱስ ከማን ተወልዶ ነው ልጅ የተባለው? ሳይወለድ የምትለው ተፈጥሮ ነው ልጅ የተባለው? ካህን እኮ ተፈጥሮ መሰለኝ ልጅ የተባለው። ወዳጄ ቤትም አውቀነዋል። ልጅ ስለመባሉ ከፈለግ ትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ ልጄን ከግብፅ ጠራሁት የሚለው እንዲፈጸም ዘንድ ይላል። ልጄን ከግብፅ ጠራሁት ይላል አይደለም? የዛን ጊዜ በሆሴዕ ላይ ኢየሱስ ስለተወለደ ነው ልጅ የተባለው። እኔ የጠየኩትና አንተ የምትሄድበት ራሱ ሰማይና ምድር ነው። ኢየሱስ ልጅ ነው አልክ። አንደኛ ካህን ተፈጥሮ ነው ልጅ የተባለው። ኢየሱስ ምን ሆኖ ነው ልጅ የተባለው? መልስ ልኝ እስኪ። አይነት ተወልዶ መሰለኝ። ሳይፈጠር የተወለደ እንጂ አልተፈጠረ። የተወለደ ሆኖ ነው ወልደ ተባለ ነገር ማለት ነው። የተወለደ ስለሆነ ልጅ የተባለው። መወለዱ ወልድ ተባለ ማለት ነው። እሺ፣ መወለዱ ከሆነ ከማን ነው ያስባለው? መወለዱ ነው። ወልድ ማለት እኮ ወልድ ማለት ምን ማለት ነው የሚል ጥያቄ አይደለም የጠየቅኩህ። ከነ ከማን ተወለደ ነው እያልኩ አለሁት። የተወለደውም ከድንግል ማርያም ሳይወለድ በፊት አልነበረም ማለት ነው። አልተወለደም ራሱ ባጭሩ። ቢወለድም ባይወለድም እንኳን ከድንግል ማርያም በፊት ከማን ተወልዶ ነበረ ነው ይሄ። ሳይወለድ የምትልቀው ሳይወለድ እንዴት ወልድ ይባላል? ልጅ ተብሎ አላልክም? ተወልዶ ነው ልጅ የሚባለው። ግልጽ ነው። ስለ ሚስጥረ ስላሴ ከፈለግ ለማንም አልተገለጸም ነበር ለአብርሃም ካልሆነ በስተቀር። መጀመሪያ የተገለጸለት ለአብርሃም ሚስጥረ ስላሴ አይደለ እንዴ? ስለ ስላሴ በሶስት አምሳል ሆነ የተገለጸለት ወደ አሌድ ኩበት ነው የምትሄደው። እዚህ ጋር ልጅ በምለው እንጂ ያለ ነው ስለ ስላሴ አይደለም። ገባ? ለአብርሃም ማን ተገለጠ? ምን ተገለጠ? መልአክ ወይ ሰው? እሱን እንመጣበታለን። ምንም ችግር ነገር ግን ኢየሱስ ልጅ ተብሏል ካል ከማን ተወልዶ ልጅ የተባለ ነው የእኔ ጥያቄ እዚህ ጋር። እኔ ደግሞ አልኩ ሳይወለድም ልጅ ተብሏል። በኦልድ ቴስታመንት በብሉይ ኪዳን ላይ ልጅ ተብሏል። ምንድን ነው ያስባለው? መወለዱ አይደለም ልጅ ያስባለው እኮ አልኩ። መወለዱ ልጅ ያስባለው ዳዝን ማትር። ልጅ ያስባለውን ለአንተ ምን እንትን ይልሃል አባባሌ? ልጅ መባሉ ግን አንተ እንድታምን አይደለ? ዋና ልጅ ከተባለ የግድ የተወለደ ማለት ነው። የእግዚአብሔር ልጅ መሆኑን ታምናለህ? እየሱስ አይደል? ከመወለዱ በፊት የእግዚአብሔር ልጅ ነበር። እግዚአብሔር ከማን ወልዶ ነው ልጅ ብሎ የያዘው እዚህ ጋር? ኧረ ወዳጄ፣ ልጅ መባል መወለድን ብቻ አያመለክትም። ኢየሱስ እኮ የዳዊት ልጅ ተብሏል። ስሌት ነው እሴ ከፈለግ ነጥብ በነጥብ ቁጭ አድርጌ አስረዳሃለሁ።
የዮሴፍ ልጅን ተብሏል፣ የአዳም ልጅን ተብሏል፣ የአብርሃም ልጅን ተብሏል። ምንም ችግር የለም። እሱ እኔን አላስቸገረኝም። ራሱ በምን ልኬትና ስሌት ነው ራሱ የራሱን የቻሉ መንገዶች አለው። ኢየሱስ ልጅ የተባለበት እሱን ለእኔ አትነግረኝም። ነገር ግን እኔ የጠየቁት አንድ ጥቅስ ብቻ ነው። ኢየሱስ የእግዚአብሔር ልጅ ተብለዋል። ሳይወለድ ነው የእግዚአብሔር ልጅ የተባለው? ተብሏል። ትንቢተ ሆሴዕ ምዕራፍ 11 ላይ ማየት ይችላል። ወልድ ማለት እኮ የተወለደ ማለት ነው። ምሳሌ 30 ቁጥር ነው ይችላል። ልጄ የሚል አለ አይደል? ልጄ የሚል ኦርቶዶክስ ነገር አይደል እንዴ? ልጄ ልጄ ኦርቶዶክስ ነገር ትንቢተ ሆሴዕ አንብብልኝ ምዕራፍ 49 ከቁጥር 1 ቀጥላ እስከ 3 ከማርያም ሳይወለድ በፊት ከማን ተወልዶ ነበር? አልመለስክም። ስለዚያ መቆየት ስላልፈለግኩ እኔ ደግሞ ከማርያም ሳይወለድ በፊት እንደሌለ ማስረጃ ልሰጥ እኮ ነው። ለአንተ ግልጽ ነው እንደነበረ ማስረጃ ሰጥ። ከማን ተወልዶ ነበረ? ማስረጃ እኔ ማስረጃ ተወልዶ ነው የነበረው እንደነበረ ማለት ነው። ይኸውልህ ምዕራፍ 8 ላይ ማለት ነው። እዛው ምዕራፍ 8 ላይ ምን ይላል መሰለህ? ከበፊትም ታከብረኝ እንደነበረ አውቃለሁ ይላል። ገባ? ከበፊትም እንደነበርኩ እንደነበረ ይመሰክራል ኢየሱስ ምዕራፍ 8 ላይ። እዛው ላይ ኢየሱስ ከማን ተወልዶ ነበር እያልኩ ነው ያለው። መጀመሪያ እሱን መልሰው። እኔ ኢየሱስ ነበረ ወይ አይደለም ለመኖሩ መጀመሪያ መገኘት አለበት። ከማን ተገኝቶ ነው ኢየሱስ የነበረው ነው የኔ ጥያቄ። ቆይ እኔ እንደነበረ ከመሰከረልህ የት እንደነበረም እኮ አንተ አትመልስልኝም። የት ነበረ ነበርኩ ሲል የት እንደነበረም እኮ አትመልስልኝም አንተ። የት ነበረ የምለውን ከፈለክ እኔ የት ነበረ በቃል ደረጃ ነው የነበረው። ይወለዳል የሚባለው ተስፋ እንጂ የነበረው ኢየሱስ ነበረም ከናካተው ማስረጃ ሊሰጥ ይችላል። ነገር ግን እኔ የጠየኩትን ማስረጃ አምጣልኝ መጀመሪያ። ኢየሱስ በቃል ወንድሜ ልንገርህ አንድ ነገር ማለት ነው። ተርኩ ካለ መፈጠር የሚለውንም ያፈርሰዋል። ገባ? አዲስ ተፈጠረ የሚለውን ያፈርሰዋል። ነበሩ ካለ የተፈጠርኩ አይደለሁም ማለት ነው። ገባ? አሁንም የሚልህ ነገር አንድ ነገር አንደኛ ነገር እሱ ሁለተኛ ነገር ደግሞ ኢየሱስ ከማን ተወልዶ ነበር ለሚለው ከይቅሌ የሚለውን ማስረጃ ካላመጣ እኔ ደግሞ ኢየሱስ እንዳልነበረ ከማርያም ተወልዶ እንጂ ከዛ በፊት እንዳልነበረ ማስረጃ ሰጥሃለሁ። አሁን ኢየሱስ ከማን ተወልዶ ነበረ ጥቀስልኝ፣ እንደኔ ስራ ሰጥሃለሁ። እሺ ምዕራፍ 8 ላይ ተባበረኝ፣ ኢየሱስ እንደነበረ የሚገልጽ ጥቅስ አለ። አረ ባይብል ማለት ነው። ምንም ችግር የለውም። ቀጥል አንተ ከፈለግ ጊዜም አለ። ምዕራፍ 8 አንብብልኝ ከላይ ማለት ነው። ዮሐንስ ወንጌል እኮ ቃል በቃል የሚጠቅሰው ጥቅስ አለ እሱ ላይ ማለት ነው። ሁሌ የሚጠቅሰው ከራሴ ምናምን የምትለው እኮ በቃል ደረጃ ነበርኩ ያለ ባይብል ውስጥ ላይ ብልና ቦታውን የሚያወጣው ባይናገርም ምን አይነት ጥቅስ ነው የፈለከው? እኔ የምለው ቆይ በቃል ኢየሱስ በቃል ደረጃ ከነበረ እግዚአብሔር በምን ደረጃ ነው ያለው? አሁን እኮ አንተ ዘ ነው የምትል ሌላ የምታወራው። መጀመሪያ ኢየሱስ ነበርኩ ላላል የቱ ጋር ነው የሚለው አውጥቼ ላንብብል? አንብብላል አይደል? የተኛውን ነው እስኪ በቃል ንገረኝ። እንደዚህ አይን የሚል አለ ባይብል ላይ? በል እኔ ከፍቼ አነባለሁ። እዛው ምዕራፍ 8 ላይ ነው፣ ከላይ ነው። ባይብል ስለምሳሌ ነው፣ የዘፍጥረት ነው፣ የሉቃስ ነው፣ የማርቆስ ነው። የየተኛው መጽሐፍ 8 ነው የምታወራው? ምዕራፍ 8 ነው። ምዕራፍ 8 ላይ ይኸውልህ እኔ ለዛ አትልም እንደ ባጭሩ። ታዲያ አይደለም እኔ የፈለግኩት እሱን አይደለም። ይኸውልህ ምዕራፍ 8 ላይ
ይኸውልህ እኔ አምናችሁ እንድትቀበሉ እንደዛ አልኩኝ እንጂ ስለኔ ዮሐንስ የመሰከረው እውነት ነው ይላል። ኢየሱስ ሲናገር ምንድን ነው የመሰከረው? አምናችሁ እንድትቀበሉ ነው ይሄንን ተወልዶ ነበር ብሏል። ከማን ተወልዶ ነበር ብሏል? ራስህ አንተ አሁን አንተ የምትሄድበት ራስህ ሰማይና ምድር ነው። ወንድ ራስህ አውጣለህ አምናችሁ የሚሰከረው ላ አንብብልኝ ምዕራፍ 1 ቁጥር 10 ላይ ዮሐንስ ወንጌል ቁጥር 10 አብ የሰከረው ስለሱ ይላል ገባ? ኢየሱስ ክርስቶስ የመሰከረው ምዕራፍ 1 ላይ ነው ደግሞ ዮሐንስ ወንጌል እርሱ ዓለም ሁሉ በሱ ተፈጠረ ይላል ገባ? በማን በኢየሱስ ክርስቶስ ነው ማለት ነው። አሁን ኢየሱስ ከማን ተወልዶ ነበር ነው? ዓለም ሁሉ በኢየሱስ አዲስ ሆነ እንጂ አልተፈጠረም ራሱ። በትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ ቢታይ ከማህፀን ጀምሮ የሚብዥ እግዚአብሔር እንዲህ ይላል፣ ሁሉን ያፈጠርኩ ሰማያትን ለብቻ ያዘረጋው ምድርን ያጸናው እኔ እግዚአብሔር ከእኔ ጋራ ማን ነበር ይላል። ግልጽ ነው። ስለዚህ እኔ የጠየቁትን አንተም ታውቃለህ። ኢየሱስ ሰላም ይላል ኢየሱስ ለመሰከረው እውነት እንዴ? ዓለም በኢየሱስ ተፈጠረ ማለትና ዓለምን ኢየሱስ ፈጠረ ማለት ሰማይና ምድር ነው ራሱ። የፈጠረው እግዚአብሔር ነው። በኢየሱስ ፈጠረ በማን? እግዚአብሔር ራሱ ተናግሯል። እንመጣበታለን እሱ። ነገር ግን ኢየሱስ ከማርያም ሳይወለድ በፊት ነበር ወይስ አልነበረም ነው የኛ ጥያቄያችንና ያንተን አይነ ውይይት የነበረው። ግልጽ ነው። ሲጠኛ እኮ ሲጠኛ ነበር ነበር እኮ አልኩ። ከማን ተወልዶ ነበር? አዎ ነበር። እሺ ትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ አንብብልኝ። አሁንም ከማን ተወልዶ ነበር በሚለው ላይ ነኝ ያለው። ይከፍታ ነው ምን ይከፍታ ነው ምን ችግር ነው? አይከፍት ምራሱ ሳይወልም እኮ ልጅ ነው ተብሎ ለተኮ ይሄ ትንቢት ነው እኮ። ተወልዶ የሚጠራ ለምሳሌ አንተ እዚህ ጋር እስራኤል ህፃን በነበረ ጊዜ ወደድኩት ልጄንም ከግብጽ ጠራሁ ይላል። አብዚቼ በጠራኋቸው አጥቂቄ ከፊቴ ራቁ ይላል። እዚህ ጋር ሌላ ነገር ነው የምታወራው። ለወደፊት የሚከሰተውን ክስተት ትንቢት ነው የምናገር። ኢየሱስ እኮ አልተወለደለ ከማርያም ሳይወለድ በፊት ነበረ ወይ ነው። በትንቢት ደረጃ ነበረ፣ በቃል ደረጃ ነበረ፣ ይወለዳል የሚል ተስፋ ነበረ። ከዛ በዘለለ ኢየሱስ በህይወት አልነበረውም ነው በረማ። አሁን እኔ አሁን አባቴ ፍቶን እኔ ልጅ ብሆን ልጄ ብለህ ነው ጀምረው አይደለ እንዴ? ዘና ነው ሰንተንስን ትጀምር ልጄ ብለህ ነው ጀምረው። ስለዚህ የነበረ ስለሆነ ሁሉ ልጄ አለ 35 ላይ ቢታይ ካይ የወለድ ቅዱስ የእግዚአብሔር ልጅ ይባላል አለ። ያ ትንቢት እንጂ የተፈጸመው እግዚአብሔር ልጅ ብሎ የጠራው ለምሳሌ ማቴዎስ ወንጌል ኢየሱስ ከተጠመቀ በኋላ የሚወደው ልጄ ይህ ነው ብሏል። ዮሐንስ ወንጌል 3:16 ላይ በእርሱ የሚያምን ሁሉ የዘላለም ህይወት እንዲያገኝ እግዚአብሔር አንድያ ልጁን ላከ እያለ ይናገራል። እዚህ ጋር ያ ትንቢት እንዲፈጸም በዚህ በፊት የተቀመጠ ትንቢት ኢየሱስ ተወልዶ ተፈጸመ እንጂ ከዛ በፊት ለመኖሩ ማስረጃ የለውም። ሸበካ አስተካክል እያላችሁት ነው አይሰማም? ለአንተ ከተሰማ ይሰማል ይሰማል። ስለዛ ኢየሱስ አልነበረውም። እኔ አሁን ማስረጃ ልስጥቃ እንደዛ ከሆነ ካልሰጠኝ ማስረጃዬን እኮ ሰጠሁህ እኮ ምዕራፍ 8 ላይ ለላይ ደመሪ አካባቢ ጀምራለህ። ምዕራፍ 8 ኢየሱስ ብቻ አይደለም ቅድም እንደተጠቀስኩት ምሳሌ ላይ 7:22 ላይ ማለት ይችላል። ሰለሞንም ነበረ፣ ኢዮብም ነበረ፣ ኤርሚያስም ነበረ ተፈለገ ገባ? እሺ ስለዛ ከማን ተወልዶ ነበሩ እነኚህ ሁሉ? በቃል ደረጃ የነበሩት ነው ነበሩ የሚባለው። ኢየሱስም በቃል ደረጃ በተስፋ ቃል እንጂ የነበረው አላይ ለምሳሌ ዕብራውያን ምዕራፍ 1 ቁጥር ምዕራፍ 11 ማለት ነው አንቀጽ 3 ላይ ቢታይ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙም ብሎ ነው የሚናገረው። የተስፋ ቃል ማለት ኢየሱስ ነው። እና አብርሃምን የአዳም ልጆችም አላገኙም ብሎ ይናገራል። አብርሃምን እኮ አብርሃም ይኸውልህ አብርሃም ግን አይን በአይን እንዳየው ቁጥር 18 ላይ ታውቃለህ ይሄንን አይደለ? ክርስቶስን አይን በአይን እንዳየው ክርስቶስ የምልተን ብሎ ኪዳን ስራሱ ሽታራ ይሄንን ታገኛለህ። ሽታራ ሰው ለም ኢየሱስ አምላክ አይደለም አብርሃም ሊያይቀርና ማለት ነው። አንድ ነገር ልንገርህ ምራፍ 8 ዮሐንስ ወንጌል ይወለህ ምራፍ 6 ቁጥር 26 ምራፍ 14 ቁጥር 26 ላይ እስካሁን ድረስ በስሜ አለመናቸውም ይላል ኢየሱስ ገባ?
አሁን ግን በስሜ ትለምናላችሁ። በየትኛው ስም? ኢየሱስ በሚለው ስም። ያልጠየቁት ቦታ ነው የምትሄደው። ኢየሱስ ነበር ወይስ አልነበረም ነው? አንተ አሁን የምታመጣው ሌላ ነው። በኪዳን በኢየሱስ ስም አለ የምንም የለም ገባ? አሁን ግን በስሜ ትለምናላችሁ ይላል ገባ? ኢየሱስ የሚባል ስም አልተጠራም። እኔ ምን ይቆ ሌላ የምታወራው ሌላ ነው። ኢየሱስ ለምናለ ብሏል ምናምን ትላለህ። እሱ ላይ አይደለም የጠየቁት። ኢየሱስ ከማርያም ሳይወለድ በፊት ነበረ ወይ ነው? አንተ ያነሳው ራስህ መርጫ ያነሳው ርዕስ ነው። መጀመሪያ በዚህ ተስማማና ከዛ ትሄዳለህ ወደ ሌላ ቦታ። አሁን ከማን ተወልዶ ነበረ? ማስረጃ ነበረ ነበረ ትላለህ እንጂ የለም እኮ ማስረጃውም ሰጠው። አንደኛ ምዕራፍ 7 የዳንኤል ትንቢተ ዳንኤል ምዕራፍ 7 ቁጥር 13 ትንቢት ነው እሱ ራሱ። ትንቢት ነው ራሱ ዳንኤል ምዕራፍ 7:13 ለመኖሩ ማስረጃ ነው። ትንቢት ነው ስለማውቀው እኮ ነው የምናገር። ከፈለግ ከፍተህ አንብበው። ታዲያ ስለ ትንቢት የተናገረው ነው ተለይ አውጥተህ ኢየሱስ በዛን ሰዓት ነበረ ብለህ ሊሰጠው ነው? ለወደፊት ይወለዳል ተብሎ የተጠቀሰው ማስረጃ አይደለም ራሱ ይሄ። ማትቀበል ማድረግ አይቻልም። ኢየሱስ ከአብርሃም በፊት በተስፋ ቃል ወይም በቃል ደረጃ ነበር እንጂ ተወልዶ አልነበረ። ይሄንን የሚጠቅሰው ባይብል ነው። አንተ ተወልዶ ነበር የምትለው ከሆነ ከማን ተወልዶ ነበር ማስረጃን ይፈልጋለሁ። ትንሽ ጠብቀን አላስረዳም። መጀመሪያ ማለት ነው ኢየሱስ በቃል ደረጃ ለመኖሩ ከባይብል ላንተ አውጥቼ ልስጥ። ቀድም ያወራሁት ብዙ ጥቅሶች አሉ። አሁንም መልሼ እሱን ላንሳና ላስረዳክ ማለት ነው። አንደኛ ለምሳሌ ትንቢተ ኢሳያስ ምዕራፍ 49 ላይ ቢታይ ኢየሱስ ከማኅፀን ነው የተጠራው፣ ከሴት ማኅፀን። ለሴቶች ወይስ ደግሞ እናንተ በሩቅ አላችሁ አሕዛብ አንጡ ከማኅፀን ጠርቶኛል። እሺ ወጣን። ለማንኛውም ወጣን። አሁን ቢቃት እናቀም ካለክ መልሰህ ተመልሰህ ግባ ማለት ነው። ቅድም መጠቀስኩት ነው አሁን የሚሰጥ ኢየሱስ በቃል ደረጃ ነው ነበረው። ነበርኩ ብሏል ይያልከ ነበር። ሌላ ነገር ይቀርና ዕብራውያን ምዕራፍ 11 ቁጥር 13 ላይ ያለውን ገብተዩ። እነዚህ ሁሉ አምኖ ሞት የተሰጣቸው ለተስፋ ቃል አላገኙ፣ ዳሩ ግን ከሩቁ ነው አዩት ተሳለሙት ነው ነው። ኢየሱስን ከሩቁ ነው እንጂ ያዩት በዛን ዘመን ኢየሱስ አልነበረም። የተሰጣውን የተስፋ ቃል አላገኙም እና ነው ቀድም እንደተቀሰቀሰው ኢየሱስ ከአብርሃም በፊት ነበርኩ እንዳለው ኤርሚያስም ላይ ኢዮብንም ኤርሚያስን ተቅሻለሁ። እነሱን ማየት ይችላል። እነዛን ማየት ይችላል ማለት ነው። ስለዚህ ኢየሱስ በተስፋ ቃል እንጂ የነበረው በህይወት አልነበረው። በህይወት ላለመኖሩ የቲም ሳትድ ትንቢተ ኢሳያስ ምዕራፍ 49 እና ሃይማኖተ አቦ ዘቀርያስ 76 21 ማየት ይችላል። ራስ በቀን የቲም ሳትድ ማለት ነው። ሌላው ኤፌሶን ምዕራፍ 4 ቁጥር 23 እስከ 24 ያለውን ማየት ይችላል። አዲሱን የተፈጠረውን ሰው ሊበሱ ነው የሚለው። አሁንም ካለክ ለመግባት ሞክር ማለት ነው። ካለክ አሁንም ልትገባ ሞክር። በማታውቀው ነገር አትግባ። ሴፊና ሴፉ እሱማ ያውቃል። በእርግጥ ማስረጃ ያለው በደንብ ነው የሚያውቀው። አውቀዋል ልጅም ማለት ነው። አዎ ሰሚራ አንቺ ጋር ነው የማይሰማው። ስለዚህ ኢየሱስ አልነበረው። አሁንም ኢየሱስ አለ የምትሉ ካላችሁ እቀበላችኋለሁ። ከአብርሃም በፊት ነበርኩ ሲል በምንድን ነው አስረድቻለሁ። ይሄ በግልጽ ማስረጃ አሁን ዲያል ካልገባችሁ አሁንም ሌላ ማስረጃ መስጠት ይቻላል። ራሱ ኢየሱስ ከጊዜ በኋላ የተገኘ እንጂ ከዛ ፊት የነበረ አይደለም። ራሱ ለምሳሌ ዮሐንስ ወንጌል ምዕራፍ 5 ቁጥር 27 አካባቢ መስለኛል አብ በራሱ ህይወት እንዳለው ለሁሉም በራሱ ህይወት እንዲኖር ሰጠው ነው የሚለው። ራሱ ሰው አስገባው። ማንን ነው? ሻምባል አስገባው እያልክ ነው? ለምን ትመልሳለህ? እንደዛ ከሆነ ታዲያ አስገባው ትላለህ ትመልሳለህ?
ሀራሚ ነው አይነት ሰው ናቸው እኮ ማትገቡ ዝም ብላችሁ አትጻፉ እዚህ ጋር ብቻህን አታቅራራ ሰምታል ሸምሰዲነ ብቻህን አታቅራራ እያለች ነው እንግዲህ ያው አታቅራራ እሺ አዎ ዝም ይበል ጥሩ አይደለም ብቻውን መቅራራት ማለት ነው ዮሐንስ ወንጌል ምዕራፍ 5 ቁጥር 16 እስኪ አሁንም ይኸው ዮሐንስ ወንጌልን ማስረዳሻለሁ ግብ ማን ነው ታይጊት ነው ምንድነው ለመግባት ሞክር አብ በራሱ ህይወት እንዳለው እንዲሁ ደግሞ ለወልድም በራሱ ህይወት እንዲኖር ሰጥቶታልና ይላል የኛ ጥያቄያችን አብ ለኢየሱስ ህይወትን ከመስጣቱ በፊት ምን ነበር አንድ በሉት ሁለተኛ ደግሞ ኢየሱስ ተቀባይ ነው ሰጪ አይደለም ከአብ ተቀብሎ ነው ራሱ ህይወትን የተገኘው ማለት አብ አይሰጥም ነው የለም ከናከለ ነገር ግን አብ በራሱ ህይወት እንዳለው ለወልድም በራሱ ህይወት እንዲኖር ሰጥቶታል አብ ለኢየሱስ ህይወትን ከመስጣቱ በፊት ኢየሱስ ምን ነበር የሌላ ያልተገኘ ያልታሰበ ነገር ማለት ራሱ ይሄን ለከና ካቴር የለም አብ በራሱ ህይወት እንዳለው ወልድም በራሱ ህይወት እንደኖር ሰጥቷል ከተባለ እግዚአብሔር ከመስጣት በፊት ኢየሱስ የለም አብ ግን ህይወት ሰጪም ነው ህይወት አንሺም ነው ለዛም ነው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 24 ላይ በኋላም መንግስቱ ለእግዚአብሔር ለአባቱ አሳልፎ ሰጠ ጊዜና አለቅነት ሙሉና ስልጣን ሙሉ ኃይል ሙሉ በሻረ ጊዜ ፍጻሜ ይሆናል ከዛስ ዮሐረኛ ጥላት የሚሻረው ሞት ነው ላለ ኢየሱስ ግጥ ነው እሺ ያላችሁ ክርስቲያኖች ያላችሁ የለበቀዋችሁ ቆን እንደዛ ከሆነማ አይኔ ሊወጣ ነው በቃ ምን ይመስላል ስፒር አደረክ ያን እሺ አይኔ ሲድም መስለኝ ነው እሺ አሁን ጨርሻለሁ በቃ ራሱ ሊወጣ ነው እና ምን ወይ ተፋ ማለት ነው በቃ አንድ ሰዓት ቆይቻለሁ ሰይፉ ማን ነው ለማግባት የፈለገ ሰው አለ እንዴ አላገኘው ሰይፉ ማን ነው እስኪ ሰይፉ እኮ እንትን አርገና ደው ደውዬ ነበር እኮ አይሰራም ራሱ እስኪ ሰይፉ ጻፍልኝ ሰይፉ ነው ሰፊና ነው ማን ነው አስር ሰዓት ደርሰናል ማለት ነው እሺ ያ ጀማ ለነበረን ቆይታ በጣም አመሰግናለሁ እና ኢንሻአላህ አሁን ሰዓት እየሄደ ነው በሌላ ፕሮግራም ወይም በዩቲዩብ ቻናል እንገናኛለን ዩቲዩብ ቻናል ላይ ገብታችሁ እዛ መከታተል ትችላላችሁ እስኪ አንተ ልጅ የእግዚአብሔር ካለ ወስተስ የእግዚአብሔር ካሊ የእግዚአብሔር ቃል ለማለት ነው እሺ በስተት እየተረጎምክ ሰዎችን ወደ እሳት አትብራ መቶ መቶ ምን አይገባም ራሱ ዘሞ እስኪ በትክክል ተርጉማ ለታሳዳን ትችላለህ ላስገባ አንተ ለኔ ነው የምታስረዳኝ ደፋር እሺ ለኔ አስረጂ